ሰላም ውድና የተከበራችሁ ኢትዮጵያውያን እንደምን አላችሁ? በመላው ዓለም የምትገኙ አንድ ሀሳብ ለማጋራት ነው እንግዲህ ዛሬ ከረጅም ጊዜ በኋላ ወደ ሶሻል ሚዲያ የመጣሁት። በዚህ መልኩ ወጣት በመሞት አሁን በዛሬው ጉዳይ ላይ በጣም ጀግናችን እያላችሁ ስታደንቁ ሰማኋችሁና፣ ወጣት ልጆችን በማስገደል ጀግና እኔ የማውቀው እንግዲህ ታሪክ የሚሰራ ነው እና ወጣት ልጆችን በለው በለው በማለት በማስገደል የሚመጣ ለውጥ አለ ወይ? የሚሳካ ትግልስ አለ ወይ? እንዴት ነው ከነበረው ቀድሞ ከነበረው ትግል መማር ያልቻል ነው? የያዛችሁት መንገድ ያዛልቃል ወይ? እና በጣም በብዙ የመከላከያን ስም ስታጠለሹ ሰማንና፣ ይሄ ልሳን የሌለው አክቲቪስት የሌለው ተናጋሪ የሌለው መከላከያ ሰራዊት የማንም ሽፍታና ወመን ከጫካ እየወጣ ሲተኩስበት ኖርማል ነው፣ ሲገለው ኖርማል ነው፣ ቃታ ሲስብበት ኖርማል ነው አደለ? እሱ ግን ሲገድል ገዳይ ነው፣ ሽፍታ ነው አደል? እንደዛ ነው የሚሰማችሁ። ስለ ኢትዮጵያ ኖርማሊ፣ አሁን ስለ ብዙ ወዳጆች እያልኩ ማውራት አልፈልግም፣ ግን ስለ ኢትዮጵያ ሲባል የሚመጣበትን ስድብ፣ ጥላቻ፣ ዛቻ ዝም ብለን ነበረ። ከዚህ በኋላ ግን ዝም አንልም፣ ከዚህ በኋላ ዝም አንልም። ሁልሽም ወጥተሽ መትገቢው የሀገር መከላከያ ሰራዊት ስላለ ነው። ፋኖም ሸኒም ወያኔም ምን ሊያደርሱባችሁ እንደሚችሉ የምትረዱ ይመስለኛል። እና እንደ አንዲት ሀገር ወዳድ ኢትዮጵያዊት ከዚህ በኋላ በየትኛውም ዙሪያ በመከላከያ የሚሰነዘረውን ስድብ ዝም አንልም፣ ዝም አንልም። ከዚህ በኋላ በመከላከያ ጉዳይ ዝም አንልም። ሐሰተኛ አክቲቪስት ስለሌለው ወይ ደግሞ የዩቲዩብ ጡረተኛ መከላከያን እየደገፈ ገንዘብ የሚያገኝ እንደሌለ ስለሚያውቅ በዚህ በተጠላበት በተገፋበት ወቅት ድምፅ እንሆናለን። እጅግ በጣም ብዙ ኢትዮጵያውያን ደግሞ የመከላከያን ጥቅምና መኖር ያውቁታል። በየዳር ድንበሩ ስጋ ደሙን የሚያፈስ ከኦሮሚያ መጥቶ አማራ ላይ፣ ከአማራ መጥቶ ኦሮሚያ ላይ፣ ከደቡብ መጥቶ በየቦታው የሚፈስ የመከላከያ ደም ነው። ኢትዮጵያ ኢትዮጵያ ሆና እንድትቀጥል በዚህ ሁሉ ውጣ ውረድ ውስጥ ሁሉ በየብሔሩ ተወትፎ ጣቱን መከላከያ ሰራዊት ላይ በቀሰረበት በዚህ ሰዓት ውስጥ አንተ ተኝታ ስታንኮራፋ አባቴ እሱ ጥይት ሩምታ ይወርድበታል። ግን እነሱ ሲሞቱ አይወራም፣ አይነገርም አደለ? እናንተ ስትገሉ ጀግኖች ናችሁ። ሀገር ስትፈርስ ቆሞይ መከላከያ ሰራዊት እንደዛ ነው እየፈለጋችሁ ያላችሁት? አይውሽ አይቻልም እንጂ ቢቻል ኖሮ አንድ ቀን መከላከያ ሰራዊት እርፍ ብሎ ኢትዮጵያ የት እንደምትደርስ ብታዩ ደስ ይለን ነበረ። ግን አይቻልም። ምክንያቱም መከላከያ ሰራዊት ሰንደቅ ዓላማውን ይዞ የማለው በየገደል ውስጥ የሚተኘው የእኛን ሰላም ለማስከበር ነው። ዛሬ ያልገባህ የመከላከያ ሰራዊት ጥቅም ነገ ይገባሃል፣ አባቴ ነገ ይገባሃል። ይህንን ነው የምነግርህ። የማንም ሽፍታ ከሀገር ውጭ ቁጭ ብሎ በብሔራችሁ ብሔሩ እንኳን ሳይሆን በብሔራችሁ እየነገደ ዶላር ሜክ ሲያደርግባችሁ አክሴፕት አድርጋችሁ አገራችሁን ለምታፈርሱ ወጣቶች ይብላኝ ለእናንተ። የዲያስፖራ የዩቲዩበር ድምፅ ሰምታችሁ ጥይት ታጥቃችሁ ቃታ ወንድማችሁ ላይ ለምትሰቡ ወጣቶች ይብላኝ ለእናንተ። ኢትዮጵያን ለማፍረስ ጠጠር የጣላችሁ ላላችሁ ሰዎች ይብላኝ ለእናንተ። በየብሔራችሁ ቋት ውስጥ ገብታችሁ ነገ ወየው ብትል የማትወጣው መቀመቅ ውስጥ እየገባህ ላለኸው ኢትዮጵያዊ ይብላኝ ለአንተ። ኢትዮጵያ አትፈርስም። አላት የሀገር መከታ፣ ጀግና የሀገር መከላከያ ሰራዊት። ህመሟን የሚታመም ሞቷን የሚሞት ስቃዩን የሚሰቃይ አላት። የቁርጥ ቀን ልጆች፣ ጀግኖች፣ በሀገራቸው የማይደራደሩ በሰንደቅ ዓላማቸው የማይደራደሩ ይብላኝ ለእናንተ። ኢትዮጵያን ለማፍረስ ከሁሉም ዓለማት ሆናችሁ ጠጠር እየጣላችሁ ላላችሁ ይብላኝ። እዚህ ለምትሞቱት ወጣቶች ልጆቻቸውን ደና ለምን አይቀላቀሏችሁም? ትግሉን ለምን አይመጡም? ለምን አይገቡም? ለምን አይገቡም? ለምን ዩቲዩብ ላይ ቁጭ ብለው እናንተን ያስገድሏችኋል? አይችሉም? መምጣት አይችሉም? አይዋጉም? ጫካ አይገቡም? አይሸፍቱም? አይታጠቁም? ይብላኝ በሬህን እየሸጥክ መሳሪያ እየገዛ ወንድምህን ለምትገል
منم منو ما تامتوت منم لو تميمت أو بدردرنو لو تميمت أو بمن نجاجرنو بمساري ما بيهول لو تميمت أو وياني عمت أنا برا أفن تأو دراسة هاتكو بكي وتهدر يالله أي هون يدو بات فرس الله هاجر ما كلاك يا سرايت أي فرسم إن كان هذا لمن كي يمندرو لما توت وشفتوج بقت ولا تدرجتهم الجيسة أمي هاجر ما كلاك يا سرايت إن يام دقمو ما كلاك يا تشنس كلا تصفاتني قتلال anyways هنا الملك تلا ما درسنا يراس يراسوا عيشة توت فسوا عند التادر قتنا عم سكنال السجن سيجادل قديينو شفتانو هذا ندزانو مستماتشو سلايتو بيا نورمالي هون سلابزو وداجو تشي يالك مورا تنفلقم قن سلايتو بيا سيبال يميمات أبتن سدب تلاتشا زاتشا زم بلان نبارا كذي بوهالا قن زم ما نلم كذي بوهالا زم ما نلم ولشو موتش متقابي وهاقر مكلاك يا سراي سلال لنو فانوم شانيم ويانيم من اللي يدرسوا باتشون دمي تشلو مترردو مسلنيا لنا هنداندت هاقر وداتي تيوبياويت كذي بوهالا بيتين يوم زوريا بمكلاكيا يمي سنزرون سدب زمان نلم كذي بوهالا بمكلاكيا قده زمان نلم حاستانيا اكتيفيست سلالي لو ويدقمو ييوتيوب توراتانيا مكلاكيان يدقفة جنزب مياقين يندالي لسلامياك بزي بتتقلابت بتقفابت وقت دمس النونو عالي الجقبت امبزو يتوب اويان دقمو የመከላከያን ጥቅምና መኖር ያቆታል በየ ዳር ድንበሩ ስጋ ደሙን የሚያፈስ ኮሮሚያ መጥቶ አማራ ላይ ከአማራ መጥቶ ኦሮሚያ ላይ ከደቡብ መጥቶ በየቦታው የሚፈስ የመከላከያ ደም ነው ኢትዮጵያ ሆና እንድትቀጥል በዚህ ሁሉ ውጣውረድ ውስጥ ሁሉ በየብሔሩ ተወጥፎ ጣቱ መከላከያ ሰራዊት ላይ በቀሰረበት በዚህ ሰዓት ውስጥ አንተ ተኝታ ስታንኮራፋ አባቴ እሱ ጽይት ሩምታ ይወርድበታል ግን እነሱ ሲሞቱ أي ورا أي نجرم عدلة إن أنت تقلو جغنوش ناتشو حاجة ستفرس قموي ما كلاك يا سرعت إن دزانو يفلقات شو الله شوت أي وش أي تال منجي بيتال نورو عندك أن ما كلاك يا سرعت رف بلو يتو بيت إن دم تدرس بتايو دسيلة نبرة جنا أي تال مكنياتهم ما كلاك يا سرعت سنك على ما ونيزو يمالو بيا جدل وست يميتانيو ينيان سلام لماسك برنو زاري يالقباه يمكلاك يا سراي تكم نجاي قباهال لاباتي نجاي قباهال إهين النوم من أقرك يوانم شفتا كاقر وجي كوش بلو ببهيراتشو بهيرون خوانسايهم ببهيراتشو ينقد دولار ميكسي عدر قباهشو أكسيب تعدر قباهشو أقراتشو لما التافرسو واتقاتوش يبلاي لنانتا يدياسبورا ييتيوبر دمس سمتاتشو تيتاتقاتشو كأتا وندماتشو لي لما تسابو واتقاتوش يبلاي لنانتا إيطوبيا لما فرس تتار يتعلاتشو لالاتشو ساوات يبلاي لنانتا بايا بيهراتشو قواتوست قبتاتشو نغا ويو بتل ما توت او مك امك وست يغا بحلا لها إيطوبيا وي يبلاي لنانتا إيطوبيا تفرسم اللات ياغر مكتا جغنايا هاغر مكلاك يا سرايت هماموان ميتامم موتوان ميموت سكايوان ميساكاي اللات يكورت قلجوش جغنوش በሀገራቸው ማይደራደሩ በሰንደቅ ዓላማቸው ማይደራደሩ ይብላይ ለእናንተ ኢትዮጵያ ለማፍረስ ከሁሉም ዓላማት ሆናችሁ ጠጠር የጣላችሁ ላላችሁ ይብላይ እዚ ለምትሞቱት ወጣቶች ልጆቻቸው እንደና ለምን አይቀላቀሏችሁም ትግሉን ለምን አይመጡም ለምን አይገቡም ለምን አይገቡም ለምን ዩቲዩብ ላይ ቁጭ ብለው እናንተን ያስገድሏችኋል አይችሉም መምጣት አይችሉም አይዋጉም ጫካ አይገቡም አይሸፍቱም አይታጠቁም የብላይ በረህን የሸክ መሳራ የገዛ ወንድምህን ለምትገል ምንም ምነው ማታመጡት ምንም ለውጥ የሚመጣው በድርድር ነው ለውጥ የሚመጣው በመነጋገር ነው በመሳራማ ቢሆን ለውጥ የሚመጣው ወያኔ ያመጣ ነበር አፍንጫው ድረስ የታጠቀው በቂ ወታደር ያለው አይሆንም ኢትዮጵያ አትፈርስም አላህ ሀገር መከላከያ ሰራዊት አይፈርስም እንኳን አይደለም ከየመንደሩ ለምትወጡ ሽፍቶች በቅጡ ለተደራጀቱም الجيسة أمي هاجر مكلاك يا سرايت إنيام دقمو مكلاك يا تشنس كالة تصفاتشني قتلال anyways إهين الملك تلا ما درسنا يراسي راسوا عيشة توت فسوا ندتادر قتنا عمسكنا له